የወጣቶች ማህበር ሊቀመንበር ያው የወጣቱ ብዛት ተደራጅተን እንሰራው 391 ነው። በ391 218 ያው ይተሰጠናል። ከ218 ወጣት በቋሚነት የተሰጣቸው 13 ወጣቶች ናቸው። የተባረው በማህበር ነው ተደራጅተን እንሰራው። ካም በፊት የነበረው ማዲ በልክ ግጦሽና በተለያየ አደጋዎች ሲገለጥ ይቆያል። ያው ማህበሩ ከተደራጀ በኋላ ከከብት ንክችም ከማን ማህበረሰብ ንክች ነጻ ሆኖ በማህበራችን ውስጥ ይህንን ቦታ ስጠብቀን ያው ለጥሩ ጥቅም እናውላለን ብለን እናስባለን። ያው እንደገናው ደግሞ ተደራጅተን በተደራጀንበት መሰረት ያው ከብቶችን በማድለብ የተለያየ እርባቶችን በማርባት ቦታውን እንከባከባለን። ከሽያጭ አልፎ ተርፎ እንትን ያለውን ደግሞ ያው ለድልባታ መስኩ ተሰማርተን ለድልብ እንደምናውለው የተደራጀ ያው ጎርፍ አደጋ ሲጋለጥና ለተለያዩ አደጋዎች ሲጋለጥ የነበረ እንዲሁም ደግሞ ለሽፍታ መደባደቢያ የብዙ ሰዎች ህይወት ያለፈበት ስለነበር ማለት አሁን ከተደራጀን በኋላ ይህ ነገር እያቆመውን የሁሉም ማህበረሰብ ያውቃል። እንችግር እንትን ያጋጠመን ችግር ካሁን በፊት የነበረው ማህበረሰቡ የኛ ነው እኛ እንጠቀምበታለን በማለት ብዙ እንትን ሰጣገባ ሙግቶች ነበሩ። ያ ነገር ተቀርፏልና አሁን ለወጣቶች እድል ስለተሰጠን አሁን መንግስት ባመጣልን አዋጅ መሰረት እኛም ይኸው ተጠቃሚ እየሆነ ያለ ነው። ማህበረሰቡ ያው ከራሳችን ወላጅ ስለነበረ የአካባቢ ሊቀመንበራችንና እንዲሁም ደግሞ የቅድመ ጥንቃቄ ድርጅቶች ያው ከጎናችን ስላልተለዩ በእነሱ ድጋፍና እንትን አስተጣጥ ምክንያት ያው እኛ ተደራጅተን ይኸው ወጣቱ የምታዩት እና ለማለም ብለን ተደራጅተን ያው በእንክብካቤው በአረሞ በሁሉም ነገር በተሳትፎ ያው እንትን እያለ ነው ያለ። ስራ አንዱ ያለን እቅድ ያው የተሰነ ሽፍጠን ቢያንስ ከ218 ወጣት ያለውን የተሰጠን እያለ ከ218 እንግዲህ የግማሻችን ብንሸጥ ቢያንስ ከ100 ሽሮ ወይ ከ90 ሽ ብር እያላደርስን ሽጠን የገቢ ምንጫችን እናውቃለን ብለን አዴሻን ብለዘን ወጣላለን። እና ያው የወጣቱ አንዱ አባል ነኝ። አሁን ማጢ ከአሁን በፊት ያው ለህብረተሰቡ የሻውራም ማህየም እንድኩልካንም ከዘንም አብረን የልቅ ግጦሽ ንጠቀበት የነበረ ቦታ ነበርና በዚያ ምክንያት የጎርፍ መሸርሸር ያላስፈላጊ ነገሮችን አቧራ በአቧራ የመብነንና ቦታዎችን የድሮ ቅርጻቸውን እንዲያጡ የነበረበት ጊዜ ነበር። አሁን ግን በዚህ በ2010 ዓመተ ምህረት መንግስት ባመጣው እቅድ ከደራጅታችሁ አልሙ በሚል ጥያቄ ሰጠን። ጥያቄውን አቀረበልን። እኛም ጥያቄውን መሰረት አድርገን ስናበቃ 218 ወጣት ሁነን ተደራጅተን ወደ ስራው በመንገባበት ሰዓት ትንሽ የህብረተሰቡ የግንዛቤ እጥረት ስለነበር ለለት የከብት ማምሌ እናቆማለን የሚል አመለካከት ነበረ። ግን ከቀበሌ ባለሙያ ትንሽ ጋራ ምክክር አድርጎ ህብረተሰቡን አሉታዊ ወደ አዎንታዊ ቀይረውልን ዛሬ በስምምነት ለኛ ተሰጥቶን ይኸው እንደምታዩት አስረ ተረክበ ነው። ይኸው አረንጓዴ ለብሶ አሁንም ደግሞ ያለ ነው 218 ወጣቶች ይኸው የአረም ሂደትን እያስኬድን ስለሆነ ይኸው እኔ ያለው እንደምታዩትኝ እንግዲህ ያሰበው 218 ወጣት ይህንን ተስፋ በማድረግ ለወደፊቱ 2010 ለ2011 ዓመተ ምህረት ያለውን ግማሹን በንብረት ቀይረን ግማሹን ደግሞ በግም ሆነ ከብት እየገዛ እናደልባለን ብለን ነው ተስፋ። አሁን አሁን ያለው ሳሩን ወደም ትቀይሮታላችሁ ለሚባለው ነገር ሳሩንም እኛ እንደ ቅዳችን 218 ወጣቶች ግማሹንን ሽጠን ወደ ገቢ እንቀይራለን፣ ግማሹን ደግሞ በዛ ብር ግማሹን ሽጠን ደግሞ ከብት እንገዛለን። ቢያንስ አናገኝም ብንል ከ70 እስከ 80 ሺህ ብር ድረስ ይወጣል እና በዚያው የስራ መጀመሪያ ይሆናል የሚል ተስፋ ይዞ ነው የሚንቀሳቀስ። ሀብታም እያነበራለሁ ከዘማሽ ቀበሌ የእንስሳት እርባታ ሙያተኛ ነው። ያው ከዚህ በመቀጠል እንደሚታየው ዛሬ በቀበሌያችን ወደ 202.5 ሄክታር የሚሆን ተለይቷል። ከዚህም ውስጥ የተለየ ወጣት ስራ አጥ ወጣቶች ያው 333 ወጣቶችን ለይተን ወደ ስራ ይገባሉ ብለን ታቅዶ ነበር። ነገር ግን 218 የሚሆነው ወጣት በ43.5 ሄክታር ላይ ያው ተሰጥቶ ወደ ስራ እንዲገቡ ከዚህ በመቀጠል ያው መኖውን እንትን ብለው ተጠቅመው በፍየል እርባታም ሆነ በበግ እርባታም በተለያዩ የእንስሳት ዝርያዎች እንትን ብለው ተጠቅመው መኖውን ለእነሱ ለግጦች ለመኖ የሚሆን እንትን እንዲሉ ነው። ከዚህም በፊት ያው እንደሚታየው ቦታው በጣም የተጋጋጠ እንደነበረው ከዛም ውጭ ደግሞ ያው ህዝቡ ሰዶ ነበር እንትን የሚለው አሁን ግን
ያው ወጣቶች ተደራጅተው በራሳቸው አድርገው ዛሬን ያው ያረብ እንቅስቃሴ ቀን ተብሎ ቀን ተወስኖ ወጣቱ በዚህ ሄክታር መሬት ላይ ያው ወጣቱ ያረመ ነው ያለው የሚገኘው። ግንዛቤ ስንፈጥር ወጣቶች በቃ የወጣቱን እንትን ለመቀነስ ነው በዋነኝነት እንትን ያለው። ወጣቱ ካሁን በፊት ያው ወደ በረሃ ወደ ሌላም በቃ እየተበታተነ ነበር ወደ ሌላ ቦታ ወደ በረሃ ሄድ። ግን ይህን ቦታ በመስጠት ያው ያለውን ከቀበለው ላይ ሆኖ የተሻለ ለውጥ እንዲያገኝና ያለውን እንትን ብሎ ያለውን ተቀብሎ ያለውን መሬት በጥንቃቄ ይዞ ያደለበ እናንተን ያለ እንዲለወጥ ራሱ ወደ ሌላ ቦታ ከመሄድ ራሱን ካጥል ሌላ ስርቆት ወንጀል ከእንትን ከሚለው ራሱን እንዲጠቀም ያደረግነው ከል ደረጃ ግንዛቤ ተፈጥሮለት ምን ያክል የስራ እድል ፈጠራ እንትን እንደሚል በራሱን መለወጥ እንደሚችል ያው ባለው በቀበሌ ማዕከል ደረጃ ተለይቶ ያለው ወጣ ግንዛቤ ተፈጥሮለት ወደዛ የገባ ወደ ስራው የገባ ወጣው አብሮ የልጆች ቤተሰቦች ናቸው። ያው አብረው እነሱ አብረው እንትን ያው እነሱ ማግዘውን አብረን ግንዛቤው ተፈጥሮ እነሱም አብረው እንትኑ እንዲለዩ ግንዛቤው ተፈጥሮላቸው እነሱ ማምነውበት ነው። እንዲሁም ሲሰጥ ራሱ አብረው ቤተሰቦቻቸው ሁሉ አብረው እንዲሆንም አብረው እነሱም እየተኩ ሌሎችም በአጋጣሚ እንትን ባይኖርም እንኳን እነሱ ተተክተው እንትን እያሉ አብረው አምነውበት ነው። ወጣቶችም ቤተሰቦችም አብረው አምነውበት ነው የወሰኑበት። መርከብ ሙሰው እባላለሁ። የአለፋ ወረዳ ጻፋት ማስተዳደር ነኝ። አጠቃላይ ያው ዛሬ እዚህ ቦታ የተገኘ ነው እንደ አለፋ ወረዳ ጻፋት ልማት ጽሕፈት ቤት። በዚህ አመት ሰፊ የሆነ የግጦሽ መሬት ተከልሏል። እንግዲህ መኖ ልማት አጅ ተግባር ነው። አጅ ተግባር ከመሆኑ አኳያ ትኩረት ሰጠን እየሰራ እንገኛለን። በዛ መሰረት 1462 ሄክታር እንደ ወረዳችን ተከልሏል። እዛ ውስጥ እንግዲህ የከዘማሽጌ እና የጣራ ሻወራ ቀበሌዎች ያው እዚህ ውስጥ ይካተታል። አጠቃላይ ያው ዛሬ ላይ እዚህ የምንገኘው የመኖ አረም ቀን እንደ ማንኛውም ሰብል ልማት ተወስኖ የራሱን የቻለ ቀን ተይዞለት ትኩረት ተሰጥቶበት እንዲሰራ በማድረግ በኩል የመኖ የልማት ቀን የአረም ቀን በሚል ዛሬ ከተማችን ላይ ያለው ወጣት የተሰጣቸው መሬት እያረሙ ይገኛል። በሌላ በኩል ሌሎች ቀበሌዎች ላይም በራሳቸው የመኖ የአረም ቀን በሚል ወስነው እያረሙ ይገኛሉ። በዛ መሰረትም ወጣቶች እዚህ ላይ ያለውን የአረም ቀን ዛሬ በሰባት የአረም ቀን በሚል ወስነው አርሞ የጨረሱበት ሁኔታ ነው ያለ። ይህን ምስል ሊሆን ባለመልኩ እዚህ ላይ ያለው ወጣቶች እንግዲህ ከተጠቃሚነት አኳያ በዚህ ይጠቀማሉ የሚል እምነትም የለም። ማዕድን እንግዲህ ተገላያ ነገር አይነበረበት ራሱ ቻለ ቅርጽ ነበረው። አሁን ያ ቅርጽ ተቀይሮ ሌላ ቅርጽ ላይ ያለ ማድረጊያው ውጣ ወረዶች ነበረ። በተለይ ጣራ ሻወራ ላይ የከተማው ማህበረሰብ ቀላል ፈተና ባልገጠረ ችግር የነበረበት ነበረ። አይከለልም በሚል ያንን ሰውሮ እንግዲህ የቀበሌ አመራሩ ምን ወጣት ተጠቃሚ ማረጋገጥ መሰጠት አለበት በሚል አንግድ ያ ተሰርቶ የተሰጠበት ሁኔታ ነው ያለ። እዚህ ላይ እንግዲህ የሚታየው ቅድም ባለችው ማለተኛው ባለችው አግባብ 43.5 ሄክታር ነው። ግን እዛም በላይ ነው 34.5 ሄክታሩ በጣራ ሻወራ ና በዚህ መካከል ላይ የሚታየው ኤሪያ ነው። ጠቅለል ባለው መልኩ ወጣቱ እዚህ ምን ይጠቀማል የሚል ጥያቄ ካለ በዚህ ድርቆሽ ተሽጦ ድርቆሹ ገዥ በሚል ደረጃ አይደለም። ወጣቱ መንግስት በዘረገው ስርዓት የሪቮልቭ ፈንድ መሰረት ይሄን ድርቆሽ ካገኘ ቀጣይ ያለውን ስቴፕ ማመቻች ይችላል ነው። እርባታውን ማስኬድ ይችላል፣ ማለውን ማስኬድ ይችላል። ቅድም ወጣች ባሉት አግባብ ቀጣይ የመንግስትን ብድር ይጠይቃል። መንግስት በዘረገው ስርዓት መኖን ካገኘ ማድለብ ይችላሉ፣ ማርባት ይችላሉ። ያንን ስርዓት ነው እንግዲህ አመቻቸንላቸው። በዚህም መሰረት በዚህ አመት ወጣቱ ብቻ አይደለም የከተማው ማህበረሰብ ሲደመር አርሶ አደሩ ከዚህ በፊት ማግኘት ያለበትን ድርቆሽ አላገኝም በዚህ ኤሪያ ላይ። አሁን እንግዲህ የተሻለ ድርቆሽ ያገኛሉ። ስለዚህ በሽያጭ መልክም ይሁን በተለያየ አግባብ የወጣት ተጠቃሚነት በዚህ ይረጋገጣል። የምንትን ያለ አሁን ፊኒሽንግ ላይ ምንድን ነው ያሉት? Oh.